노래를 좀 하겠습니다.
ስለዚህ እዚህ መዛሓለፈ 27 ዓመት ናይ ባሕጊ የተክግበር ዝግቦ ነገራት ክግበሩ ይተኻሉ ናይ 27 ዓመታት ክትላት ኣጥፊና ኢና። እዚ ግን ንድሕሪት ከይተመለስና ንቅድሚት ንድሕሪት ዘጥፋናዮ ዓመታት ዕድላት ንቅድሚት ደፊና ንዑ ክንትካሎ ንኽእል ኩነታት ክንፈጥር ይግባእ። ስለዚ እዚ ኢትዮጵያን ኤርትራን ዝተኣሳሰሩና ብዙሕ ነገራት ስለ ዘለዉ ካብ ሎሚ ንድሓር እቲ በሪ ተኸፊቱ ስለ ዘሎ ከምቲ ቅድሚ ሕጂ ዝነበርናዮ ካብኡ ዝበለፀ ህወትን መነባብሮን ክነሕልፈሉ መኽልኩም ነታት ኣባና ዝንኩስ። ስለዚ እዚ ዕድላት እዚ ቅድሚ ሕጂ ተጋጊና ኢና ኣብዘይ ደቀማቲና ኢና ድሕሪ ግን ደቢብና ዝነበረና ዕድላት መሊስና ንቅድሚት ክንደፍኣሉ ንኽእል ኩነታት ኣባና ዝመርኮስ ክዝበልኩ። ስለዚ ህዝቢ ኢትዮጵያ ብናፍቆት ዝመተሉ ምክንያት የለን። ህዝቢ ኤርትራ ውን ብናፍቆት ዝመተሉ ምክንያት የለን። እቲ ናፍቆት ዝበሃል ነገር ዳይሕጂ ክብሉ ከምዘይ ምዃኑ ስለዚ እንኳዕ ኣብዚ ኣብፃሕና እንኳዕ ኣብዚ ብቃዓና ይኽእል እዩ። ክቡር ክቡራት የውጭ ጉዳይ ሚኒስትር ከልብ አመሰግናለሁ። ሲናገሩ በጭብጨባ ታጅቧቸው ስለነበራችሁ ቋንቋው በትክክል ተረድታችሁታል ብዬ አስባለሁ። ግን የተወሰነ ነገሮችን ልተርጉ። የጋራ ቋንቋ ባህል ወግ ያላቸው ህዝቦች ናቸው ኢትዮጵያውያን እና ኤርትራውያን። ለትውልዶች ራዕይ ቆይተዋል። ያሉ አሁኑ የሰላም በር ተከፍቷል። ዘላለማዊ ሰላም እንዲሆን፣ ሰላም እንዲነግስ አበክረን እንሰራለን። በተለይ የዛሬ አቀባበል የክቡር የፌዴራል ጠቅላይ ሚኒስትር ዶክተር አብይ አቀባበል በአድናቆት የሚያዩት መሆናቸውን ገልጸዋል። የኢትዮጵያና የኤርትራ ህዝቦች ሁለት ህዝቦች ሳይሆኑ አንድ ህዝቦች ናቸው ብለዋል። በጋራ ለመኖር እንችላለን። አዲስ አበባ ላይ ያለው የደስታ ስሜት አስመራ ውስጥ ያለ ስሜት ነው። አስመራ ውስጥም ኤርትራውያን ወንድሞቻችሁ አሁን ያለውን የሰላም መንፈስ የሰላም ድባብ በደስታ ተቀብለውታል። የጋራ ጥቅም አለን። በኢኮኖሚ በማህበራዊ መስኮች በጋራ መልማት እንችላለን። የህዝቦቻችንን ህይወት መለወጥ እንችላለን። ለ27 ዓመታት ያባከናቸው ያመከናቸው እድሎች አሉ። እነሱን ወደፊት የበለጠ ጠንክሮ በመስራት ለማጣጣት መንቀሳቀስ ይኖርብናል። የሚያስተሳስሩ ነገሮች ብዙ ናቸው። የህዝቦቻችንን ህይወት ለመለወጥ በጋራ መስራት ይገባናል ብለዋል። የውጭ ገንስ አንድ የበጭብጨባ በመቀጠል በዚህም የሉካ ኩል ውስጥ አቶ የማነ መጥተው ሰላምታ እንዲያቀርቡልን ልጋብዝ።
ለኢትዮጵያ ሕዝብ ለኢትዮጵያ መንግስት ኢትዮጵያ ወገን ጠቅላይ ሚኒስትር ስለተደረገልን ደማቅ አቀባበል ለማመስገን ዛሬ ስንገናኝ ከሀያ ዓመት በኋላ ነው የተገናኘ ነው። ግን ስንገናኝ ሀያ ዓመት ያህል እንዳልተገናኘ የሚመስል ነገር አልነበረም። በአንድ ቤተሰብ የሚገኝ ስለሆነ ይህንን ታናንሽ